ሰላም ጤና ይስጥልን እንደምናላችሁ ዲብ ቲቪ ተመልካቾቻችን የብስራት ስፖርት የከተራ መረጃ ሰአታችን ነው ወደ እናንተ መድረሱ እንጀምሯል የመረጃ ሰዓቱን እየመራውኝ አኔ ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል የሚያገሩ የሚያገሩስ መረጃ ወልዋሏ ዲግራት ዩኒቨርሲቲ ከአሰልጣኝ አሸናፊ በቀለ ጋር ለመለያ የተወሰነ የመላኮልደ ሰንበትን ዘገባ ሰላማዊ ነጋሴ እንደሚከተለው ያቀርበዋል ከአራት ዓመት በኋላ ወደ ኢትዮጵያ ፕሪምየር ሊግ የተመለሰው ወልዋሎ አዲግራት ዩኒቨርሲቲ ከአሰልጣኝ አሸናፊ በቀለ ጋር በትናንትና ውለት ባደረገው አስቸኳይ ስብሰባ ለመለያየት መወሰኑን የክለቡ ታማኝ ምንጮች ለብስራ ቴሌቪዥን ገለጹ ወልዋሉ አዲግራት ዩኒቨርሲቲ በኢትዮጵያ ፕሪምየር ሊግ እስካሁን ባደረጋቸው አምስት ጨዋታዎች አንድም ነጥብ አለመያዙን ተከትሎ ትናንት አስቸኳይ ስብሰባ የተቀመጠው የክለቡ ስራ አመራር ቦርድ ከአሰልጣኝ አሸናፊ በቀለ ጋር ለመለያየት መወሰኑን ታውቋል የወልዋሉ አዲግራት ዩኒቨርሲቲ ስራ አመራር ቦርድ በአሰልጣኝ አሸናፊ ምትክ በፕሪምየር ሊጉ እንዲያለው አሰልጣኝ ለማምጣትም ወስኗል በውሳኔው መሰረትም በአሁኑ ወቅት የክለቡ አመራር የተለያዩ አሰልጣኞችን በስም ዝርዝር አወዳድሮ ለመቅጠር እንቅስቃሴ መጀመሩም ታውቋል በትናንቱ የቦርዱ ስብሰባ አሰልጣኝ ጸጋይ ኪዳን ማርያም ና አሰልጣኝ ሞልጌታ በቀዳሚነት በእጩነት እንዲያዙ መደረጉንም ታማኝ ምንጮቻችን ለብስራት ቴሌቪዥን ተናግረዋል እናም በቀጣይ ቅርብ ቀናት ወልዋሉ አዲግራት ዩኒቨርሲቲ የአዲስ አሰልጣኝ ሹመቱን ይፋ ያደርጋል ተብሎ ይጠበቃል ኢትዮጵያ ቡና በኢትዮጵያ ፕሪምየር ሊግ ወደ አሸናፊነቱ ተመልሷል ውጤቱም በቡድኑ ዙሪያ እፎይታን አስገኝቷል ተብሏል የመልአኮን ለሰንበትን ዘገባ ቅዱስ ደጀኔ እንደሚከተለው ታቀርበዋለች ዘንድሮ በአዲስ መልክ የተዋቀረው ኢትዮጵያ ቡና ከሁለት ተከታታይ ሽንፈት በኋላ ትላንት ምሽት ወደ አሸናፊነት መመለስ የቻለበትን ድል አስመዝግቧል ኢትዮጵያ ቡና ትላንት ምሽት ወደ አሸናፊነት የተመለሰው በአንተነ ተፈራ ሁለት ጎሎች መቀሌ ሰባንደርታን ሁለት ለምንም በማሸነፍ ነው ኢትዮጵያ ቡና ባለፉት ሁለት ተከታታይ ጨዋታዎች መሸነፉ በቡድኑ አባላት አመራሮች ና ደጋፊዎች ዘንድ ጉድልንሆን አይነት የመደናገጥ ስሜትን ፈጥሮ ነበረም ቡድኑ ለሶስተኛ ጊዜ ሽንፈትን ሊያስተናግድ ይችላል የሚል ግምት በብዙዎች ዘንድ እንዲፈጠር አድርጎም ነበር ይሁን እንጂ ቡድኑ ትላንት ምሽት እስካሁን ካደረጋቸው ጨዋታዎች በተለየ ድንቅ እንቅስቃሴን በማሳየት ማሸነፍ ችሏል የትናንት ምሽቱ ኢትዮጵያ ቡና ከረፍት በፊትም ሆነ በኋላ በተጋጣሚው ላይ በኳስ ቁጥጥርም ሆነ በጎል ሙከራ እንዲሁ ጎሉን በማስከበር ብልጫ ነበረው በተለይም ከረፍት በፊት አንድም ኳስ ወደ ግብ ክልሉ ሳያስሞክር ጨዋታውን መጨረስ ችሏል እሱ በአንጻሩ ስድስት ያህል የጎል ሙከራዎችን አድርጓል ከረፍት በኋላ ተጋጣሚው መቀሌ ሰባ ንደርታ ምንም እንኳን መጠነኛ መሻሻል አድርጎ ቢቀርብም ኢትዮጵያ ቡናን በዚያው ልክ በመከላከሉም ሆነ በማጥቃቱ ተጠናክሮ በመቅረቡ ጎሎችን አስቆጥሮ ተጠቅሰውና ድንበሩን አስጠብቆ ጨዋታውን አሸንፎ ለመውጣት በቅቷል ቡድኑም እስካሁን ካደረጋቸው ጨዋታዎች በተለየ በብዙ መልኩ ድንቅና ምርጦ ሆኖ ታይቷል እናም ውጤቱን ተከትሎ ኢትዮጵያ ቡና ደረጃውን ማሻሻል ችሏል ይህም የቡድን አባላቱን ጨምሮ በቡድኑ ዙሪያ ያሉትን ሁሉ እፎይታም የሰጠ ሆኗል አሰልጣኝ ይታገሱ እንዳለ በኢትዮጵያ ፕሪምር ሊግ ዛሬ የቀድሞ ክለቡን የሚገጥም ይሆናል የመላክ ዘገባ ቅዱስ ደጀኔ እንዴት አቀርበዋለች የኢትዮጵያ ፕሪምየር ሊግ የስድስተኛ ሳምንት የመጨረሻ ሁለት ጨዋታዎች ዛሬ ይደረጋሉ በዛሬው መርሃ ግብር የባለሜዳዎቹ ቡድን አሰልጣኝ ሳይጣኝ ይታገሱ እንዳለ ቀን አስር ሰዓት ላይ የቀድሞ ቡድኑ አዳማ ከተማን ይገጥማል በአዳማ ከተማ ተወልዶ ያደገውና ለአዳማ ከተማ እግር ኳስ ቡድን በተጫዋችነትና በአሰልጣኝነት ያሳለፈው አሰልጣኝ ይታገሱ እንዳለ የቀድሞ ቡድኑም በክራምቱ ዝውር በመልቀቅ የፕሪምየር ሊጉ ዋና አሰልጣኙኑ መስራ ከጀመረ ወዲህ ሲገጥም ለመጀመሪያ ጊዜ ነው በዛሬው ጨዋታ ታዲያ የቀድሞ ቡድኑ አዳማ ከተማን የሚገጥመው እሱ ብቻ አይደለም አሁን ላይ በድሬዳዋ ከተማ ቡድን ውስጥ በቋሚ ተሰላፊነት አራት ተጫዋቾች ይገኛሉ መስድ መሀመድን ጨምሮ ምነሱም ዛሬ የቀድሞ ቡድናቸውን የሚገጥሙ ይሆናል ይህ ደግሞ እንደ ግልም ሆነ ቡድን የጨዋታውን ግለት ከመጨመር አንጻር ሚናው ከፍተኛ ነው ተብሎም ይታሰባል አሰልጣኝ ይታገሱ እንዳለ ያለፉትን ሁለት አመታት ጥሩ ጊዜም በቀድሞ ቡድኑ አዳማ ከተማ አሳልፏል። እሱ ከወጣ ምን ይሆናል እስከ መባልም ደርሷል በአዲሱ ቡድኑም ባለፉት ሁለት ጨዋታዎች ነጥብ ቢጥልም በቡድኑ የሜዳ ላይ እንቅስቃሴ በብዙዎች ዘንድ እየተወደሰም ይገኛል የቀድሞ ቡድኑ አዳማ ከተማ ቢሆን እሱ ከወጣ በኋላ በወጣት ተጫዋቹ ና የእሱ ምትክ በነበረው አሰልጣኝ አብዲ ቡሊ እየተመራን በአስገራሚ ቡድንነቱም ቀጥሏል በተለይም ባለፉት ሁለት ጨዋታዎች ድንቅ እንቅስቃሴ ዜና አሳይቷል ሀዋሳ ከተማንም በከፍተኛ የጨዋታ ብልጫ አሸንፏል የሆኑ ሆኖ ግን ሁለቱ ቡድኖች ዛሬ የሚገናኙት በእኩል ሰባት ነጥብ ከመሪዎቹ ጎራ ለመቀላቀል በሚያስችል ቀርብ ርቀት ላይ ሆነው ነው አዳማ ከተማና ድሬዳዋ ከተማም ከመሪው ሲዳማ ቡና ጋር እኩል የሚያደርጋቸውን ቀጣይ ሁለት ጨዋታ የሚያሸንፉ ከሆነም ከሁለት አንዳቸው የሊጉ መሪ ይችላሉ እና መሪነትን ለማግኘት ዛሬ እርስ በርስ የሚያደርጉት ጨዋታ ሚናው ከፍተኛ ነው ከዚህ ያለፈ ሲል ደግሞ የጨዋታ ለአሰልጣኝ ይታገሱ እንዳለ እጅግ በጣም ወሳኝ ነው አሰልጣኝ ይታገሱ እንዳለ ምንም እንኳን ቡድናቸው ይ እንቅስቃሴ ጥሩ ቢሆንም በሜዳው ከመጫወቱ አንጻር ባለፉት ሁለት ጨዋታዎች ማሸነፍ አለመቻሉ ቅሬታን ፈጥሯል ይህ ቅሬታ እንዳይሰፋ ታዲያ ዛሬውን ጨዋታ ማሸነፍ ግድ ይላል ግን ደግሞ የሚጫወተው እሱን ጠንቅቀው ከሚያውቁና ራሳቸው ለማሳየት ከሚታትሩ አሰልጣኝና ተጫዋቾች ጋር መሆኑ ጨዋታውን ከባድ ያደርግበታል ተብሎ ይጠበቃል በዚህ ሳቢያም ዛሬ አሰልጣኝ ይታገሱ እንዳለ ከቀድሞ ቡድኑ ጋር በሚያደርገው ጨዋታ መ ሊፈጠር ይችላል ያሸነፋለው ይሸነፋል የሚለው ብዙዎች ጨዋታውን በጉጉት እንዲጠብቀው አድርጓል